تقاومي بوليتيكا هايلوج دبدابي لي ጥያቄያችሁን አሳድጉት አናሳድግም ጥያቄያችን እሱ አይደለም መጅሊስ አትበሉ መለስ በሉ አንልም የጠየቅ ነው በሕገ መንግሥቱ ቅድሚያ ያገኘንበት በራሳችን እጅ ያለው ተቋማችን የሆነው ይስተካከልልን እኛን እንወክሉ ወይም እንወክላቸው መሪዎች ይመጡልን ለየትኛውም ኢትዮጵያዊ ጠላት አይደለንም የምንገልበት ዓላማ ባይኖረን የምንሞትለት ዓላማ ግን እስላም አለን ላለፉት 100 ዓመታት ኢትዮጵያ ባስተናገደቻቸው አመራሮችና ባለስልጣናት የኢትዮጵያ ሙስሊሞች የተለያየ ግፍ በደልና ጭቆና ሲደርስባቸው መቆየቱ ጻሃ የሞቀውነታ ነው። ይህ የግፍና በደል ዘመን አልፎ የሃይማኖት ንጻነትን በአደባባይ ይፋ ያደረገልን የኢህአዴግ መንግስት ሲመጣ ከየትኛው ማህበረሰብ በተሻለ መልኩ እልል ብሎ የተቀበለው የሙስሊሙ ማህበረሰብ ነው ቢባል ማጋነን አይሆንም። ምክንያቱም ያ የበደል ዘመን አልፎ በታሪክ ውስጥ ለመጀመሪያ ጊዜ ሙስሊሙ ማህበረሰብ የዲሞክራሲን ጻይ ለመሞቅ ከማንም በላይ የጓጓስ ነበር። ይህ ጻይ ከወጣበት ጊዜ አንስቶ ሙስሊሙ ማህበረሰብ በሚያደርገው ሃይማኖታዊ እንቅስቃሴ ላይ አልፎ አልፎ ጎሽም ቢደረግም ግድ የለም ካሳለፍነው ጨለማ ይሻላል በማለት ሲኖር ይኸው 21 ዓመታት አለፉ። ከቅርብ ጊዜያት ወዲህ ግን የእውነትም መቋቋም ያልቻለው ነገር ተከሰተ። አብዛኞቻችሁ እንደምታውቁት የሀገራችን ህገ መንግስት በግልጽ ካስቀመጣቸው ድንጋጌዎች ውስጥ የሃይማኖት ነጻነትና የመንግስትና የሃይማኖት መለየት ይገኝበታል። ይህን ድንጋጌ በሀገሪቱ የሚገኝ ማንኛውም ሰው በፈለገው የማመንና ሲፈልግም በምንም አለማመን መብት ያረጋገጠ በመሆኑ በልዩ ክብር የምንቀበለው ነው። ነገር ግን ይህ በህገ መንግስቱ ላይ በደማቅ ተጽፎ የሚገኘው ድንጋጌ በአስፈጻሚዎች አማካኝነት ቀስ በቀስ እየተሸረሸረ በመምጣት እምነትን እኔ ካልመረጥኩልህ የሚባልበት ደረጃ ላይ የተደረሰበት ክስተት ሐምሌ 2003 ተፈጠረ። የህገ መንግስት ጥሰቱንም በቡራኬ ይፋ ያደረጉት የፌዴራል ጉዳዮች ሚኒስትሩ ዶክተር ሽፈራው ተክለማርያም ሲሆኑ ጉዳዩንም ሰው በተሰበሰበበት በጊዮን ሆቴል በሰጡት መግለጫ ነበር። ነገሩ እንዲህ ነው። ሼክ አብዱላህ አልሐረሪ በሚባል ግለሰብ የተመሰረተና አመለካከቱ በገባባቸው ሀገሮች በሙሉ ትርምስና የእርስ በርስ ፍጅት በማስከተል የሚታወቅ አህባሽ የተባለ ራሱን በእስልምና ስም ሸፍኖ የሚንቀሳቀስ አንጃ አለ። የአንጃውን ውስጠ ሚስጥር ሳይረዱት ቀርተው ይሆን ወይንም ያላወቅነው ሚስጥር በመኖሩ ክቡር ሚኒስትሩ የአህባሽን ስልጠና ሂደት አስመልክተው በተናገሩበት ንግግር ላይ ይህንን አመለካከት በሀገራችን ለማስፋፋት እንዴት ብንሰራ ይሻላል በሚል መንግስት ለረጅም ጊዜ ሲመክር ቆይቷል ሲሉ እጅግ አሳዘኝና አስተዛዛቢ ንግግር አደረጉ። ይህንኑ አስተምሮ በሀገራችን ጀመር በምን አይነት መንገድ እንደራመድ እንችላለን በሚል የተለያዩ ውይይቶች ሲደረጉ ቆይተዋል። የአንጃው ተወካይና ከፍተኛ አራማጅ ከቤሩት ተጉዞ በመግለጫው ላይ በመገኘት ካደረጉት ንግግር ደግሞ ወደ ኢትዮጵያ በነ ዶክተር ሽፈራው ተክለማርያም ተጋብዘው ሲመጡ ጉዳዩን በደንብ እንዳሰቡበትና በእርግጥም የኢትዮጵያ መንግስት የወሰደው እርምጃ ማለትም የአህባሽን እምነት ለኢትዮጵያውያን ሙስሊሞች መምረጡ ትልቅ እርምጃ እንደሆነ ገልጸው ጠቅላይ ሚኒስትር መለስ ዜናዊን የፌዴራል ጉዳዮች ሚኒስቴሩን ዶክተር ሽፈራውንና ሌሎችንም ሚኒስትሮች ማመስገናቸው የሚያሳየው በእርግጥም መንግስት ለኢትዮጵያ የሚስማማትን እስልምና እንደመረጠልንና በግልጽ የተቀመጠውን ህገ መንግስታዊ የእምነት መብታችንን በራሳቸው ሊነዱት እንደሆነ ነው። When I was invited by Dr. Shafaro, I took some time to check the situation in Ethiopia before meeting with you. I believe the Ethiopian government, Prime Minister Meles Zenawi, Dr. Shafaro,
the Minister of Federal Affairs and other ministers understand the issues very well and they are taking the proper and wise steps. I thank all of them for their hospitality. በመቀጠል ይህን የአህባሽን እምነት ለሙስሊሙ ማህበረሰብ የማጥመቅ ሂደት በሀገሪቱ ተጀመረ። መላው ሙስሊም የመሰልጠን ግዴታ እንዳለበት የፌዴራል ጉዳዮች ሚኒስቴሩ ዶክተር ሽፈራው አሳውቀዋል። ይህ ብቻ ሳይሆን የፌዴራል ጉዳዮች ሚኒስቴሩ ዶክተር ሽፈራው የአህባሽን ስልጠና ሂደት አስመልክተው በተናገሩበት ንግግር ላይ ይህንን የአህባሽን ስልጠና ሂደት ለየት የሚያደርገው መንግስት ቆንጠጥ ማድረግ መጀመሩ ሲሆን አንማርም ያሉ ሙስሊሞችን ደግሞ በሚያስተምሩበት መንገድ እንደሚያስተምሯቸው በመናገር የዛቻ ቃላትን ወርውረዋል። እኛ የምናስተምረው መንግስት ለየት ይላል። ማለት ወጣት እናረጋለን ነገሩ ወጣት ተማረብበት ትንሽ ያበስ ያበስ እያረጋችን ማስተማር ስለችን ደግሞ እነዚህ እናስተካክላለን። ይህ መሪ ማካለን በሚማረው መልኩ ማ ይደረጋል። ይህ ሂደት የትኛው ሙስሊም አህባሽ መሆን እንዳለበት የሚያስገድድ በመሆኑ ሙስሊሙ ህብረተሰብ ሳይፈልግ አህባሽ ሊደረግ መሆኑን ልብ ልንል ይገባል። የፌደራል ጉዳዮች ሚኒስቴሩ ዶክተር ሽፈራው በዚህም ሳይያበቁ የትኛው እስላማዊ እንቅስቃሴ ማለትም የዳዋ የመርከዞች የቁርአን ቤቶች ወዘተ እንቅስቃሴዎች በመجلس ፈቃድ ይሁን የሚለውን ሐሳብ ሲያጸድቁ ተደምጧል። አንዳንዶቻችሁ ባቀረባችሁ ትላል እነዚህ የዳዋው የመርከዙን ሌላውን የሚሰሩበውን በመጅሊሱ ፈቃድ እና ፈቃድ ብቻ ነው ማድረግ ያለባቸው ብላቸው ንክክል ነው ብዬ ነው የሚወስነው። ለክርስቲያኑም እንደዛ መሆን አለበት፣ ለሙስሊሙም እንደዛ መሆን በማስደቅ ብቻ ሳይገደቡ የትኛውም የዳዋ የመርከዝ ዓሊሞች በመስጂድ የሚያስተምሩትን ትምህርት ጨምሮ ሙሉ ስልጣኑ የመجلس መሆን እንዳለበት የፌደራል ጉዳዮች ሚኒስቴሩ አረጋግጦላቸዋል። እኛ ወቁን ከፈጣን ውጪ የሚደረግ ህመም ያው ስልጣን ከፈጣን ውጪ የሚሰሩ መድረሳዎች ከፈጣን ውጪ የሚሰሩ ከፈቃድ ውጪ የሚሰሩ ቁጥሮ በሙሉ መቆም አለባቸው ነው። ይህንን የመፈታታ ሙሉ ስልጣኑ ማንም የማይሻማው ሙሉ ስልጣኑ የኢትዮጵያ ስሆና ጉዳዮች ሃይማኖት ቤትና ስርሱ ያሉ ማሉ አህባሽን በሙስሊሙ ህብረተሰብ ላይ መጫኑና ሙስሊሙ ህብረተሰብ በመንግስት ቁንጥጫ የአህባሽን አስተምሮ እንደሚካፈል በመንግስት መነገሩ የሃይማኖት ጣልቃ ገብነት አለመባሉ ሳይንስ ከአህባሽ ተንኮልና ሴራ በእውቀታቸው ሊያስተምሩን የሚችሉትን ዓሊሞችና ዳዕያን ከዳዕዋ ማገድም በሃይማኖት ጣልቃ ገብነት አለመባሉን አስተውሉና ለዘመናት የኖራችሁበትን እምነት መንግስትና አስፈጻሚዎች በድንገት ተነስተው እኛ ሌላ እምነት ለማስፋፋት አስበናልና እሱን መከተል አለባችሁ ብትባሉ ምን ይሰማችኋል? መልሳችሁስ ምን ሊሆን ይችላል? ነገሩን ከባለስልጣናቱ ጋር በፊት አውራሪነት ብዙ ጊዜ ደግሞ በታዛዥነት የሚያስፈጽመው ደግሞ የኢትዮጵያ ሙስሊሞችን መንፈሳዊ ህይወት በመምራት መንግስት የሰጠንን የሃይማኖት ነጻነት ሳይሸራረፍ እንዲከበር ጥብቅና ሊቆም የሚገባው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መجلس አመራሮች ናቸው። የመጅሊስ አመራሮች ከህዝብ በሚሰበሰብ ገንዘብ እየተመሩ ለካንስ አስቀድሞ የዚህ አዲስ እምነት ተከታይና አራማጅ በመሆን በህዝብ ላይ ሸፍጥ ሲሰሩ ኖሯልና ይህንን ዘመቻ በይፋ ማፋፋም ጀመሩ። ነገሩ በዚህም ብቻ ሳያበቃ እያንዳንዱ የመስጂድ አሰጋጅ፣ አዛን አድራጊ እንዲሁም ሰባኪና ቁርአን አስተማሪዎች የዚህን እምነት ቀኖና ተምረው ተግባራዊ ካላደረጉ በስራቸው መቆየት እንደማይችሉ መጅሊሱ አውጆ በሰፊ ዝግጅትና በህዝብ በጀት የእምነት ማስቀየር የግዴታ ስልጠና በመላ ሀገሪቱ ተጀመረ። ስልጠናውን አልከታተልም የሚል ወይንም ቀኖናውን የሚነቅፍ አክራሪና ጽንፈኛ እየተባለ ይብጠለጠል ጀመረ።
በመጅሊሱ መተዳደሪያ መሰረት የአመራሮች ምርጫ በየአምስት ዓመት መደረግ እንዳለበት የተደነገገ ቢሆንም ላለፉት 12 ዓመታት ህዝበ ሙስሊሙ ምርጫ የሚባል ነገር ባላየበት ሁኔታ እርስ በርስ እየተሻሻሙ የመጡት አመራሮች የህዝቡን ዝምታ ከሞት በመቁጠር እምነት ማስቀየር ዘመቻ ከባለስልጣናት ጋር በመሆን ተያያዙ። መጅሊሱ ከዚህም አልፎ ረዳት አልባዎች የሚረዱበትን ቀባሪ ያጡ የሚገነዙበትና የሚቀበሩበት ከመዋለ ህፃናት እስከ ኮሌጅ ድረስ ትምህርት ቤትና ሆስፒታል ያለው ያወለያ ሚሽነሪ ትምህርት ቤት አረበኛ መምህራኖች በሙሉ ከስራ ሰናበተ። የተከበራቸው ሀገራችን ዜጎች እነዚህ ሁሉ አይናውጡ የህግ ጥሰቶች ሲፈጸሙ ህዝበ ሙስሊሙ በውስጡ ከመቃጠልና ውስጥ ለውስጥ ከማጉረምረም የዘለለ ምንም ያሳየው ነገር አልነበረም። ያወለያ ትምህርት ቤት አረበኛ መምህራኖች በሙሉ የመስጂድ ኢማምና ምክትል ኢማሙን ጨምሮ በድንገት ከስራ ገበታቸው እንዲባረሩ መደረጉ ለመጀመሪያ ጊዜ ተማሪዎችን አስቆጣ። ተቃውሟቸውንም ሌላውን ሰላማዊ ማህበረሰብ በማያውቅ መልኩ በአወላ ቅጥር ግቢ ውስጥ ማሰማት ጀመሩ። ይብቃ! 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 አላሁ አክበር! አላሁ አክበር! አላሁ አክበር! መጅሊስ ያወላን ግቢ ከተቆጣጠረበት ጊዜ ጀምሮ የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። ይህንንም ያው ጀመረው የመስጂዱን ኢማም ሐጂ ዑመርን ማለት ነው አንስቷቸው ነበር ከቦታቸው። ምክትሉንም እንዲሁም የግቢውን ዘበኞች እንደዚሁ አንስቷቸው ነበር። የኮሌጁንም ደግሞ አረብኛ ዲፓርትመንትን ተዘግቶ ነበር። ይህም አልበቃ ብሏቸው የትምህርት ቤቱን አስተማሪዎች ማለትም አረብኛ ተማሪዎች ማለት ነው በሙሉ በአንድ ቀን በአንድ ደብዳቤ ሊባረሩ ይችላል። ያው ይህንን ነገር ከተደረገበት ጊዜ ጀምሮ ተማሪዎቹ ቀጥታ ያደረጉት ነገር ምንድነው? ተማሪው ጥያቄውን ማንሳት ጀመረ። ሰኞት ማለት ነው ግድም ያፈራ ትምህርት ቤት የአረብኛ ዲፓርትመንትና በአረብኛ ዲፓርትመንት ውስጥ የሚሰሩ 28 መምህራኖች እንዲባረሩ በአንድ ቀን ደብዳቤ ልኮ ነበር። አመጣጡ በጣም ያስከፋ ነበር። እንደ ህግም ሆኖ አንድ ሰው ካንድ ድርጅት ሊባረር የሚችለው ከብዙ ፕሮሰስ በኋላ ነው። ማስጠንቀቂያ አለ፣ ቅጣት አለ፣ ከዛ በኋላ ነው። ግን ይህን የመሰለ ድርጅት በአንድ ቀን 28 መምህራንን ማባረር በጣም ይከብድ ነበር። የአረብኛ መምህራኖችን እና የዲን መምህራኖችን ለይቶ ማባረር ምን ማለት ነው? እምነታችሁን እንድታቁ አይፈቀድም። አወላ ውስጥ እምነታችሁን ማወቅ የለባችሁም የሚል ነው። ምክንያቱም አወላ እንደምናውቀው እኛ አወላ የመጣ ነው መጀመሪያም የዲን እውቀት ለማወቅ አረብኛ ለመማር እንጂ ሌላ ቅርብ ትምህርት ቤቶች አሉ፣ እዛ መማር እንችላለን። አወላ የገባንበትን አላማ የሚያሰናክል ነገር ሲመጣ መማሪ ምንድን ነው? ከዚህ በኋላ ለምን እማራለሁ? ምን ያደርግልኛል ትምህርት የሚለው ነው ሁሉም ላይ የመጣው ነገር። ስለዚህ ይሄ መቃወም ጀመርን። እንደ መጀመሪያ እርምጃ አድርጎ እነሱ ሊወስዱ የፈለጉት የነበረው የመስጂዱን ኢማም ሼክ ዑመርን ነበር ያባረሩት። ሼክ ዑመርን እንዳባረሩት ያው የአወላ ተማሪ የሼክ ዑመር ጉዳይ ሁላችንም ይመለከታል። ሼክ ዑመር ተባረሩ ማለት አወላ እኛን እንሰግድባት መሪ አጣን፣ አሰጋጅ አጣን፣ ኢማም አጣን ማለት ነውና ይመለከተናል ብሎ ተቃውሞ ማሰማት ሞክሮ ነበር። ተቃውሟቸው ግን የዝምታ ተቃውሞ ነበር። ተህሪር ብለን የምንጠራት አንዲት ቦታ አለች። እዛ ቦታ ላይ ተሰባስበን በዝምታ በሼክ ዑመር ፋንታ የመጡ አዲስ ኢማም ነበሩ። ኢማሙን አታሰግደን በሚል ከልክለናቸው። ምክንያቱም ማናቀው ኢማም ማንነቱን ምንነቱን ማናቀው ካፊር ይሁን ሙስሊም ለይተን ማናቀው ሰው እንዴት ብሎ ዝም ብሎ ያሰግደናል ማናቀው አካል ብለን ተቃውሞ ስናሰማ፣ ከዛም ያው እኛ እዚህ ማደር ጀመርን። እያደርን ሙስሊሙ ህብረተሰብ ጥያቄውን እንዲያቀው ማለት ነው። ያወላ ተማሪ ተበድሏል እንዳስተማሪዎቹ መባረር። ሙስሊሙ ህብረተሰብ ደግሞ ዲኑን እንዳያውቅ አህባሽ የተሰራጨ መሆኑን ውስጡ ተቃጥሏል። ስለዚህ አንድ ላይ ጥያቄው ፈነዳ ማለት ነው። በማን አነሳሽነት? በአወላ ተማሪ። የተማሪዎቹ ተቃውሟቸውን ለማሰማት ሁሉና አዳራቸውን አወላ ቅጥር ግቢ ውስጥ ማድረጋቸው ወላጆችን ብቻ ሳይሆን መላውን የሙስሊም ማህበረሰብ ከመሳቡን በላይ ለመንግስት ግን ስጋት ሆኖ ነበር። ስለሆነም በወቅቱ ተማሪዎችን ለማነጋገር የቻለ የመንግስት አካል ተወካይ የሚሆናቸው ኮሚቴዎችን መርጠው ጥያቄያቸውን ለሚመለከተው አካል እንዲያቀርቡና ተማሪዎቹም ወደ የቤታቸው እንዲገቡ በመጠየቁ ተማሪዎቹ ወላጅና ሌሎች ሙስሊም ወንድሞችን ሰብስበው ኮሚቴ እንዲዋቀር አደረጉ። ያው አዳሩ ፕሮሰስ እየሄደ እንዳለ የግድ ከመንግስት አካላት ጋር ነው ጉዳያችንን ያያዝነው። ምክንያቱም የመጅሊስ አካላት መልስ ሊሰጡን መጡና እዚህ ብረቷ ላይ ተደግፈው ስቆን ሄዱት። ተማሪው በሚጠይቅበት ጊዜ በተማሪው ጥያቄ ላይ ስቆን ሄዱት። ስለዚህ ካሁን በኋላ እኛ
مجلسنا ناقوم أيوكلنهم تماريونهم أوليانهم حزبونهم سلام أيوكل من ما يندر در كمجلس كان نادرجم بميل نبر كاتثاثا كوماتشني السمانو كذا وحالة حزب من نادربت جزي يجد بديو بتام ياسفر راچي منغستا قالات مندني يالوت كوميتي مراتو كولاج كتماري كممر منام بلاچ كوميتي مراتو يهنن گودي بكوميتي ندرادر متلو كونه الله اكبر متلو اتن قالنا ازي نادرال متلو اتن تو يعني متفلغوتن ملسن ساتاچالن يالو انيام ياو قال اندي گبوالن حزب فيت اقومناچو منم اينت رمجا اندما يوسر مانم اندما يتاسر قال گبتولن بزي انات هنيتا نبر تبتنن يهيرنو حزبو علاشچالو ميه نگر مكنياتوم مجلس يورد يا وليا تماري تياقي بيچارن يمولو يمسلمو تياكين اوليا مجلس القطات يا اوليا تماري تشا تياكي ارلم يمولو مسلم امه تياكين سلازي مسلم امه بيجمعه زي يمتا يسجد تياكيون بماقرب لا يغنال زاريم نحن لمنا تماريوچون كبزو لاحچ ارشت غير بهالا حلافينتون لمن لو مسلموچ بمقبل ودم يقتلوا ركنا شغاغلوت ሐላፊነቱን የተሸከመው ሙስሊሙ ማህበረሰብም ጉዳዩን በበላይነት የሚያስተባብርና የሚመራካል ግድ ነበርና ይህንን ሐላፊነት በዱዓቶች ላይ ማድረጉን እንደ መፍትሄ በመውሰድ ዱዓቶቹ ባልተገኙበት ሐላፊነቱን አስረከቡ። ይሄ የተመረው ነገር መንገድ ማስያት እንድንችል አካባቢያችን ያሉት ዱዓቶች ወደት ይመጣው ፕሮግራሙን ቢመሩት ምን ይመስላችኋል አይሻልም? በሚቀጥለው ጁማአ ጥር 11 2004 ቁጥር 0 ለሌለው ሙስሊሙ ማህበረሰብ የሰጣቸውን ሐላፊነት ማክበር ግዴታ ነበርና ለመጀመሪያ ጊዜ በአወላ ቅጥር ግቢ ውስጥ በመገኘት የህዝቡን ትርታ አዳመጡ። በዚህ መልኩ የቀጠለው ህዝብ በአንኝነት ለችግሮቻችን መንስኤ ይሆኑና ለመንግስት የሚቀርቡ መልስ የሚሻላቸውን 3 ጥያቄዎችን አወጣ። እነርሱም አንደኛ በስልጣን ላይ የሚገኙት የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤት አመራሮች ያለ ምርጫ ይወጡና ህዝቡን የማይወክሉ በመሆናቸው ህዝቡ በነጻ ፍላጎቱ በገለልተኛ አስመራጮችና በመስጂድ ደረጃ በሚመርጣቸው አመራሮች ይተኩልን። ሁለተኛ አህባሽ የተባለው እምነት እንደማንኛውም እምነት ራሱን ችሎ የመንቀሳቀስ መብት ይኖረዋል እንጂ በሙስሊሙ መስጂዶችና መዋቅር ውስጥ በግድ እንዲጫን ሊደረግ አይገባም። ሶስተኛ አወሊያ የህዝብ ንብረት እንደመሆኑ መጠን ራሱን በአግባቡ ማስተዳደር ለማይችለው መجلس መሰጠት የሌለበት ሲሆን ህዝቡ በሚመርጣቸው የቦርድ አባላት ይተዳደር የሚሉ ጥያቄዎችና ለነዚህ ጥያቄዎች መመለስ መንግስት አስፈላጊውን ትብብር ያድርግልን የሚል ነበር። እነዚህን ጥያቄዎች ለመንግስት ለማድረስና መፍትሄ ለማፈላለግ ደግሞ ህዝቡ በራሱ ፍቃድ 17 አባላት ያላቸውን ተወካዮች ከሀገር ሽማግሌዎች ከሃይማኖት ታዋቂዎች ከመሁራንና ከሰባኪያን ከነዚህ ውስጥ አብዛኛዎቹ ባልተገኙበት በመጠቆም መርጦ ምርጫውን እንዲቀበሉ ጫና አሳደረ። የመፍትሄ አፈላላጊ ኮሚቴውንም ለመምረጥ በእለቱ ከ60 ሺህ በላይ ፊርማ ያሰባሰበ ሲሆን በጥቂት ቀናቶች ውስጥ ደግሞ ኮሚቴዎችን ተቀብለናል ያለው የኢትዮጵያ ሙስሊም ማህበረሰብ በሚሊዮን የሚቆጠሩ የድጋፍ ፊርማዎችን በማስገባት በመላው ሙስሊም ማህበረሰብ የተወከሉ ኮሚቴዎች መሆናቸውን አረጋግጧል። በየክፍለ ሀገሩ ከሚጠበቀው በላይነት ለዚህ እዚህ መድረክ ላይ ለተመረጡት ሰዎች ተጨማሪ የሚሆኑ ሰዎችንም እየወከለ ጥያቄው የሁላችንም የኢትዮጵያውያን ሙስሊሞች ነው ያለ መልእክት እየላከ ነው። የኢትዮጵያ ሙስሊም በሙሉ ከኛ ጋር ከዚህ ጊዜ በኋላ የተመረጠው ኮሚቴና ሙስሊሙ ማህበረሰብ በሳምንት አንድ ቀን በእለተ አርብ ከጁማአ ሰላት በኋላ በአወላ ቅጥር ግቢ ውስጥ በመገናኘት ኮሚቴው የሳምንት ቆይታውን ለህብረተሰቡ በማቅረብ ከህብረተሰቡ ደግሞ አዳዲስ ሐሳቦችን በመውሰድ ጥያቄያቸው መልስ ያገኝ ዘንድ ከላይታች ማለፉን ተያያዙት። አወሊያም ብቻ ሳይሆን በኢትዮጵያ ሁሉ ቦታ ያሉ የሙስሊሞችን ተቋም በመجلس አማካኝነት አህባሽ ሊቆጣጠር ኢትዮጵያ ውስጥ በመናፍቃን የተገነባው የተንኮል ቤት ይፈርሳል። አላሁ አክበር። በሂደቱ ከክፍለ ከተማ እስከ የአዲስ አበባ ከንቲባ ጽፈት ቤት ከጠቅላይ ሚኒስትሩ እስከ ሁሉም ሚኒስቴር መስሪያ ቤቶች ድረስ እነዚህ ጥያቄዎች በመተንተን በተለያየ ጊዜ አቀርቧል። ከዚህ ማልፎ ቢያንስ ከሶስት ሚኒስቴር መስሪያ ቤቶች ሚኒስትሮች ጋር ሰፊ ውይይቶች ያደረጉ ሲሆን መፍትሄው ግን እንደታሰበው ቀላል አልሆነም።
የጥያቄዎቹ ግልጽነት ያጠራራባቸው ሰላማዊነትና ህገ መንግስታዊነት ግን ከኢሃዲግ ምክር ቤት ጀምሮ በተለያዩ ሚኒስቴር መስሪያ ቤቶች ምስክርነት አግኝቶ ነበር። ነገር ግን ከሶስት ረጃጅም ቀጠሮ በኋላ ወሳኝ መልስ ይገኝበታል ተብሎ የሚጠበቀበት የካቲት 26 ከፌደራል ጉዳዮች ሚኒስትሩ ዶክተር ሽፈራው ተክለማርያምና ሚኒስትር ዴታው አቶ ሙሉጌታ ወለታው ጋር ከቀኑ 8 ሰዓት እስከ ምሽቱ 2 ሰዓት የተደረገ እጅግ ሰላማዊ ውይይት ያደረጉ ሲሆን በእለቱ ከክቡራን ሚኒስትሮች የማይጠበቅ ተግባር ተፈጸመ። ይኸውም ውይይቱ ሳይጠናቀቅና ተወካዮቹ ለመግሪብ ስግደት ለጥቂት ደቂቃዎች በወጡበት ቅጽበት ለሬዲዮ ፋና የህዝብ ሙስሊሙ ጥያቄዎች መልስ ማግኘታቸውንና ከተወካዮቹም ጋር መግባባት ላይ መድረሳቸውን አወጁ። ከጸሎት መልስ የቀጠለው ውይይት ላይ ለተወካዮቹ የተነገራቸው መልስ አንደኛ የመጅሊስ ምርጫ ይካሄዳል፣ ግን መቼ እንደሚካሄድ መናገር አይቻልም። ምርጫውን የሚያስፈጽመው አሁን በስልጣን ላይ ያሉት አመራሮች እንጂ ገለልተኛ አስመራጭ አይቋቋምም። ምርጫውም በመስጂድ ደረጃ ሳይሆን በቀበሌ ነው የሚካሄደው። ሁለተኛ አህባሽን በተመለከተ ከዚህ በፊትም በግዴታ አልተሰጠም፣ አሁንም በግዴታ አይሰጠም፣ ስልጠናው ግን ይቀጥላል። ሶስተኛ አወሊያ በቦርድ ይተዳደራል፣ ነገር ግን ቦርዱ በመጅሊስ ስር መሆን አለበት የሚሉ ነበሩ። የተከበራችሁ የሀገራችን ዜጎች፣ እዚህ ጋር እናንተ ልትፈርዱት የምትችሉት እውነት የትኛው ጥያቄ ይሆን በተጠየቀበት መልኩ መልስ ያገኘው? ነገሩ የእምነት ነጻነት ጉዳይ ነውና ተወካዮቹ ተገቢ መልስ አለማግኘታቸውን ማለትም አንደኛ የመጅሊስ ምርጫ በተቻለ ፍጥነትና በገለልተኛ አስመራጭ አማካኝነት መካሄድ የሚኖርበት ሲሆን ጉዳዩም ሃይማኖታዊ እንጂ ፖለቲካዊ ባለመሆኑ በመስጂድ ሊካሄድ ይገባዋል። ሁለተኛ አህባሽ በራሱ ተቋም እንደሌላ እምነት ሊንቀሳቀስ ይገባዋል እንጂ በሙስሊሙ ንብረት በሚተዳደሩ የመጅሊስ መዋቅሮችና መስጂዶች ሊሰጥ አይገባውም። ሶስተኛ አወሊያም በህዝብ በሚመረጡ የቦርድ አባላት ይተዳደር በሚል ለጥያቄዎቹ መልስ አለማግኘቱን፣ ነገር ግን የፌደራል ጉዳዮች ቢያንስ በጉዳዩ ላይ ለመወያየት ያደረገውን ትብብር አመስግኖ ሚኒስቴር መስሪያ ቤቱ አንድ የመንግስት እርከን እንጂ የመጨረሻ ባለመሆኑ ጥያቄዎቹን ለቀጣይ የስልጣን እርከን እንደሚያቀርብ በደብዳቤ በማሳወቅ ከፌደራል ጉዳዮች ጋር የነበረው ውይይት ቋጭ። ይህንንም ተከትሎ ለክቡር ጠቅላይ ሚኒስትር በጉዳዩ ላይ ውይይት ለማድረግ ካላቸው ጠባብ የሥራ ወቅት ላይ ቀጠሮ እንዲይዙ የሚጠይቅ ደብዳቤ አስገባ። የውይይት ቀጠሮን በመጠባበቅ ላይ ባለንበት ወቅት ድንገት ሳይታሰብ ያ ሰላማዊ የተባለና በሚዲያ ደረጃ የተወደሰ ጥያቄ እንዲሁም አቅራቢ ህዝብ ህገወጥ፣ ለሰላማዊ አካሄድ ዝግጁነት የሌለው እየተባለ በመግለጫ መጠልጠል ጀመረ። ምንም እንኳ ሁለቱ የተለያዩ ጥያቄዎች የማያሻማ ምላሽ ያገኙ ቢሆንም በሃይማኖት ሽፋን ሁከት ለመፍጠር ቆርጦ የተነሱት እነዚህ ወገኖች ግን ለጥያቄዎቹ መንግስትም ሆነ የሚመለከተው ህዝበ ሙስሊም ተቋም የየራሳቸውን ምላሽ እንዳልሰጧቸው በማስመሰል ሰፊ አፍራሽ የፕሮፓጋንዳ ዘመቻ ማካሄዳቸውን ቀጥለዋል። የኃላፊነት ስሜት በጎደለውና በአጉል ጀብደኝነት በታወረው ምግባራቸው ማህበራዊ ሰላምን የሚያናጋ ግጭት ለመጫርና ለመቀስቀስ ሲንቀሳቀሱ ከርመዋል። አንዳንዶቹ በግላጭ ጂሃድ ወይም ሃይማኖታዊ ጦርነት እስከማወጅና በጸጥታ አስከባሪ ኃይሎች ላይ ግልጽ ጥቃት እስከመሰንዘር መድረሳቸውን በቅርቡ ይህ በጣም አስደንጋጭና ያልተጠበቀ በመሆኑ ለጊዜው ግራ ቢያጋባንም ነገሩን በሰከነ መንፈስ በመገምገም የጠቅላይ ሚኒስትሩ ቀጠሮ እስኪገኝ በትዕግስት ለመጠበቅ ተወሰነ። በዚህ መሃልም ጠቅላይ ሚኒስትሩ ክቡር አቶ መለስ ዜናዊ በቀጥታ በቴሌቪዥን መስኮቶች በሚተላለፍ የፓርላማ ስብሰባ ላይ በሃይማኖት ጣልቃ ገብነቱን ለዓለም አወጁ። በሚያዝያ 9/2004 ነበር ስለ ሃይማኖታችሁ ምንም አናውቅም ባዮች ሆኖ ለመቅረብ ቢያስቡም ለግብ ያልበቃና ግልጽ ጣልቃ ገብነትን ያሳየ ንግግራቸውን ያደረጉት መንግስት በሃይማኖት ላይ ሃይማኖቱን በመንግስት ላይ ጣልቃ ይገቡም የሚለውን ህገ መንግስታዊ መርህ መሪ ቃላቸው በማድረግ ስለ ዲናችን በፓርላማ መፈትፈቱን ተያያዙት። መንግስት በሃይማኖት ጉዳይ ላይ ጣልቃ ይገባም፣ ሃይማኖት በመንግስት ጉዳይ ላይ ጣልቃ ይገባም አንድ ግልጽ ነው። በእስልምና እምነት ዙሪያ በሀገራችን ለረጅም ጊዜ የቆየ ነባር
የእስልምና እምነት አለ ባገራችን የቆየው ነባር የእስልምና እምነት ሱፊ የሚባለው ነው በሁሉም ያገራችን ክልሎች ሺያ የሚባል የለም ሰለፊ የሚባለው አሁን ባለፉት 20 እና 30 አመታት ይመጣል የተቀረው በሙሉ ሱፊ ነው ከሰለፊዎች ውስጥ ጫፍ የረገጡት ምን ሊያደርጉ እንደሚችሉ ባገራችን ምልክቱ ያያየን ነው ባገራችን ብቻ ሳይሆን የመን ምን እየሰሩ እንደሆነ እናቃለን ግብጽ ላይ ምን እየሰራ እንደሆነ እናቃለን ሊቢያ ላይ ምን እየሰራ እንደሆነ እናቃለን ሲሪያ ላይ ማን ነው ሲሪያ ላይ ምን እየሰራ እንደሆነ እናቃለን ቱኒዚያ ላይ ምን እየሰራ እንደሆነ እናቃለን መንግስት ይሄ አህበሽ የሚባል ነገር አመጣብን የሚል በተለይ ከሰለፊዎቹ ሲመጣ እኔ ተገቢ ሆኖ አይታየኝ አንደኛ ነባሩ እስልምና ተከታዮች እንደሚገልጹት የአህበሽ የሚባለው ከውጭ መጣ ሃይማኖት አይደለም አሳች ኢትዮጵያዊው የሐረር የእስልምና ሙር አዋቂ ባገራቸው መኖር ስላልቻሉ ወደ ሊባኖስ ሄደው በኢትዮጵያ ያለውን የሱፊነት አስተምሮት ያራመዱበት እና የነሱ ተከታዮች ናቸው ነው የሚሉት ሼህ አብዱላህ የተባሉ ሰውዬ የጀመሩት እንቅስቃሴ ነው የሚሉት እና የሱፊ እምነት ነው የኢትዮጵያ የእስልምና እምነት መሪዎች ልክ እንደኛ አይነት አቋምና እምነት አላቸው ብለው የሚያስቧቸው ሰዎች ከውጭ ሲያመጡ ባስተማሪነት ሲያመጡ ልንከለክላቸው ነው እንደ መንግስት የሙስሊሙ ማህበረሰብ ነባርና መጤ በማለት የሙስሊሙን አንድነት የሚነድና በሙስሊሞች መካከለ ያለው መቻቻልና ወንድማማችነት ወደ ቡድነኝነትና መጠላላት ለመቀየር የታለመ ንግግር ያደረጉት ጠቅላይ ሚኒስትሩ ሱፊያና ሰለፊያ ነባርና መጤ በማለት ቡድን ለመስራት ከመጣራቸው በተጨማሪም የሙስሊሙ ማህበረሰብ የመብታችን ይከበርልን ግልጽና ሰላማዊ ጥያቄ ከውጭው ዓለም የመንግስት ግልበጣ እንቅስቃሴ ጋር አመሳስሎ ፈርጀዋል። ከዚህም በተጨማሪ የመላው ሙስሊም ማህበረሰብ የመብት ጥያቄ የተወሰኑ ሰዎች ጥያቄ አስመስሎ ለማቅረብ የሰለፊዎች አቤቱታ በማለት ከማሳነሳቸውም በላይ አህባሽን ከሱፊያ ጋር አንድ አድርጎ አቅርበዋል። ስለ አህባሽና አብዱላህ አልሐረሪ አስተምሮ በፓርላማ ሰበካ የጀመሩት ጠቅላይ ሚኒስትሩ የዚህን ሁሉ ሙስሊም ማህበረሰብ ድምጽ ከጎን በመተው አይወክሉንም ይያናቸው ያሉትን የአህባሽ ቁንጮዎች ጥቂት የመጅሊስ አስተዳደሮች ስለኛ ማማከራቸውም በእርግጥ አህባሽን ለኢትዮጵያ ሙስሊሞች በጥናት መርጠውልን መሆኑን በግልጽ አሳይቷል። የጠቅላይ ሚኒስትሩን ቀጠሮ መዘግየትና ያዝማሚዎች አለማማርን ተከትሎ ምናልባት እኛው በሰራነው ወንጀል ኃጢአት ሊሆን ይችላልና አምላክ ይምረን ዘንድ ምጽዋት እንስጥ በሚል ህዝቡ ገንዘቡን ያወጣ ለነዳያንና ለህዝቡ ሰደቃ በማዘጋጀት የጸሎት ፕሮግራሞች በመላ ሀገሪቱ መካሄድ ጀመሩ። እነዚህ የሰደቃ ፕሮግራሞች ህዝቡ በልቶ ጸልዮና በጉዳዩ ላይ ተወያይቶ የሚለያይባቸው እንጂ ምንም አይነት የረብሻም ሆነ ያመጻ ከሄድ ያልተስተዋለባቸው ነበሩ። ለዚህ ደግሞ በስፍራ የተገኙ ጸጥታ ኃይሎች ሳይቀሩ ሊመሰክሩ ይችላሉ። የዚህ አካል የሆነውና በአዲስ አበባ አወላይ ሊካሄድ የታሰበው የሰደቃ ወይም የምጽዋት ፕሮግራም ላይ ለሐምሌ 8 ቀጠሮ የእርድ ሰንጋዎች ገብተውና የማብሰያ ቁሳቁሶች ተዘጋጅተው አርብ ለቅዳሜ ሌሊት ምግብ ለመስራትና ግቢ ለማሰናዳት ከመስጂድ ባደሩ ምዕመናን ላይ ያልታሰበና ለምን እንደተደረገ ያልታወቀ ድንገተኛ ተኩስ ተከፍቶ በመቶዎች የሚቆጠሩ ሲቆስሉ እስካሁን የት እንደደረሱ ያልታወቁም ይገኛሉ። ጁማዓለት ነበረ ጁማዓለት ለእሁድ አንድነትና የሰደቃ ፕሮግራም ለማዘጋጀት ሽርጉድ ነበሩ የተለያዩ የሚደረጉ ነገራቶች ነበሩ የሚሰሩ ስራዎች ነበሩ የሰው ኃይልም ስለሚያስፈልገው ብዙ የሰው ኃይል እንዲኖር የተወሰነ የማደራጀት ስራና ሰዎችን የማስተባበር ስራ ስንሰራ ነበረ። ከኢሻ በኋላ ከ3:30 በኋላ ከ4 ሰዓት በኋላ ይመስለኛል ብዙ መኪና ፌደራል ፖሊሶች መጡና ውጭ ያሉትን ሰዎች መማታት ጀመሩ። ውጫሉትን መማታት ጀመሩና ከዛ በኋላ በላይኛው በካውጄጄ በር በኩል ፌደራል ፖሊሶች መጣው በግንብ ገብተው ዘበኛውን በዱላ በጣም አሰቃቂ በሆነ ሁኔታ በዱላ መተውታል። ሁላችንም
እነሱን ስናይ ወደ መስጂድ ውስጥ ተገብተና የተወሰኑ ልጆች ስጋ ከፍተፈዋ ከባቢ ወይም ደሞ አዳራሽ አከባቢ ኮሌጅ ፍልፍት ባለ አዳራሽ አከባቢ ስራ የሚሰሩት እዛው እንደተያዙ ቀሩ እዛው ቆዩ ብዙዎቻችን ግን መስጂድ ውስጥ ገባን መስጂድ ውስጥ ገብተን እንደገባን መጡና መስጂዱን በሩን ዘግተናል ከዛ መብራቱን አጠፉት መብራቱን ጠፋ መጀመሪያ ከዛ በመቀጠል ከተታ በሮቹን መስባበር መስኮቹን መስባበር እየተጀመረ አፍሪካስጭስ ወደ መስጊዱ ለቀቁ ጀማው በጣም በዚህ ሰዓት እየተጎዳ በጣም እየተደበደቡት በጭሱም በጣም እየተጎዳ ሰው ነበር ከዛም በላይ እግራቸው ወገባቸው እጃቸው በጣም እየተሰበሩ ነበሩ ከዛ በኋላ መስኮቱ መስታወቶችን መስባበር ጀመሩ መስታወቶችን ሰባበሩ ብዙዎችን ሰባበሩና ከዛ በኋላ በተሰበረው መስታወት በኩል አስለቃሽ ጭስ መልቀቅ ጀመሩ ብዙዎቹ መተንፈስ አቅቷቸው ፊታቸው ተቃጥሎ እዛው የወደቁ ሰዎች ነበሩ መስጂድ ውስጥ ማለት ነው መስጂድ ውስጥ ነው በታፈነ ሁኔታ አስለቃሽ ጭስ ተለቀውብናል አስለቃሽ ጭሱ እኛስ ከነወጣ ድረስ አልቆመም ነበር መለቀቁ ማለት ነው ብዙዎች ወድቀው ነበር አንዱን እየደገፈ ነው ይዞን የወጣው ወጣን ከወጣን በኋላ የተወሰኑ ልጆች በኮርኒስ በኩል አድርገው ወይም በጣሪያ በኩል አድርገው ጣሪያ ላይ ወጡ ነበሩ ኮርኒስ ውስጥ የሚገቡ ልጆች ነበሩ እኛ የወጣነውን እየመቱ በዱላ እየመቱ በሰደፍ እየደበደቡ አንበረከኩን አስቀመጡን ከዛ በኋላ እንድንተኛ በጀርባችን እንድንተኛ አደረጉንና በቪዲዮ ቀረጹ ከዛ በዛ ሰዓት ግን ከሁሉም ከድብደባው በላይ ከመቱ በላይ የሚጎዳ የነበረው ንግግራቸው ነበር ንግግራቸው በጣም አስቀያሚ ንግግር በጣም ይናገሩ ነበር በጣም ስነ ልቦናን የሚጎዳ ንግግር ይናገሩ ነበር ይህ ህዝብ ሰላማዊ ነው እስካሁን ምንም አይነት ሰላምን የመበጥበጥ የህዝብን ሰላም የመጉዳት ስራ አልሰራም ነገር ግን በዛ ሁኔታ የሚናገሩት ንግግር ግን በጣም አስቀያሚ ንግግር ነበር ሰባት ወር ሙሉ ታገስናችሁ አይበቃችሁም ነበር የሚሉት እናንተ አክራሪዎች አጠቃላይ ስም የመለጠፍ ስድብ ዛቻ ዘለፋ በተለይ ደግሞ ህግን እናስከብራለን ከሚሉ የህብረተሰብ አካላት ወይም ደግሞ የመንግስት አካላት የማይጠበቅና የህግን የማስከበር ኤቲክሱን ፍጹም የሚጻረር ንግግሮችን ሲናገሩ ነበር ማለት ነው ከዋናዎቹ ከሐላፊዎቹ ጀምሮ ለሴቶችም ቢሆን ረህራሄ አልተደረገም ነበር የሚመቱበት ቦታ አይመረጥም ነበር በጣም የተጎዱ የተመቱ ሴቶች ነበሩ ከወንዶች በጣም የተጎዱ ነበሩ በጣም የተመቱ ነበሩ ሰው ደግፋቸው የወጡ ነበሩ መስጊድ ውስጥ በሩን ሰብሮ ከገቡት ማከል አንደኛው ዛ ከላሰኑ ልጆች ማከል አንደኛው ፖሊስ መስጊድ ውስጥ ቆሞ ሲሸና አይቻለው ብላ አንደኛው ልጅ ከኛ ጋር የታሰሩ እንዲሁም በጣም ለእስላም ጥላቻ እንዳላቸው ያየነው እኛም በመኪና ተጭነን በነበሳ በጣም አጸያፊ ቃላቶች ነበር የሚሳደቡት ሙስሊሞችን ጣን ነበር የሚነኩት ምን እንደው እናንተ ጌታ ለመተወርዳችሁ እስከማት ነበር የደረሱት እዛ ሰዓት ላይ በጣም የሚሳደብ ነገር አለ እስላም የመጣት ነገር እነሱም ያየነው ከዛ ያለፈ መስጊድን ገብቶ በጣማ ማበላሸትም ይሄ አግባብ አልነበረም ነበር ከአንዱ እንደውም ከአንዱ ፌደራል ፖሊስ የሰማሁት ንግግር ምንድነው ለነዚህ ረህራሄ አያስፈልግም በመሳሪያ ነበር መረሸን ነው እንጂ ለነዚህ ረህራሄ አያስፈልግም ሲል በጆሮዬ ሰምቻለሁ ይሄን ንግግሩን ደግሞ በተደጋጋሚ ሲደጋግመው ነበር ማለት ነው ቀሪዎቹን ደግሞ ለመከፈያ ይጠቀሙበት የነበረውን ቢላዋ እያሲያዙ በግድ በመቅረጽ ወደ እስር ቤት ወረወሯቸው አንድም የጦር መሳሪያ ያዘ የለም በጩቤ ሰለት ያለው ነገር ያዘ የለም ነገር ግን ቢላዎችን ምን ሲያደርጉ ነበር በኋላ ላይ እዛ ስጋ መክተፊያው አካባቢ ያገኛቸው ሰዎች ቢላ የሚከትፉበትን ቢላ አስይዘው ቪዲዮ ሲቀርጿቸው ነበር ያንንም ለማሳየት ለምን ለህዝብ በአሸባሪነት ለመወንጀል ለመለጠፍ የአሸባሪነትን ስድብ ለመለጠፍ ያደረጉት ነገር ነበር አንድ አደጋ ሲከሰት መስጂዶች አዛን ማድረግና ቤተክርስቲያኖች ደወል መደወል የተለመደ እንደመሆኑ በእለቱ በከተማው የሚገኙ በርካታ መስጂዶች አዛን አሰሙ። ይህንንም ተከትሎ በርካታ ምዕመናን ወደ መስጂድ ለጸሎት ሲተሙ በየአካባቢው ተኩስ እየተከፈተ አስለቃሽ ጭስ እየተተኮሰና ህዝቡ በዱላ እየተደበደበ እጅግ አሳዛኝ ለሊት አነጋ።
group ነው ሰው መጣው አንድ group ያልፋ ሌላ group ከኋላ ይመጣል ደሞ ያ group ይመጣል መዳህ ያለ መናፈን ልክ ፊናንስ አካባቢያ ስንደርስ ሁለት አክታጫ መስመሮች አሉ ወደ ላይና ፍለፍት የሚያስቀድ ሁለቱም አክታጫ እንዲህ እጅ ለጅ ተያዙ ጭምብሬ ልብሱ ፌደራል ፖሊሶች ማሙሉ አግተውታል ሰው ማለፍ አይችልም እዛ ላይ በጣም የሚመጣው ህዝብ እየት መጣ በጣም ተጠራቀመ ታራች ተረሰ ህዝቡ በጣም በዛ እና በዚህ ላይ አንዱ መኪና ላይ ክፍት መኪና ላይ ወጥቶ ለማረጋጋት ህዝቡን እኛ ሰላማዊ ህዝቦች ነን በሰላም ነው አንድም ሰው እዚህ ውስጥ ድንጋይ ያያዘ የለም ምን ያያዘ የለም ብቻ አውሊያው ውስጥ የታሰሩ የታዩ የታገቱ ወንድሞቻችን ሰላም መሆናቸው ማረጋጋት ብቻ ነው ምን ፈልገው ሌላ ነገር ምን ፈልገው ነገር የለም ያለ ንግግር ያደርግ ነበር እኔ መሃል ውስጥ ነው ያለሁት ወዳው ነው ምን ምንም ባላሰብ ነው ሰዓት ህዝቡ በጣም ተጠጋግቶ አንዱ አንዱ እንዲህ መተላለፍ የማይችልበት ሰዓት ላይ ሁሉም እዛ ውስጥ ያሉት ፌደራል ፖሊሶች ቀጥታ መሳሪያቸውን ይሄ የጢስ ቦምባቸውን ወደ ላይ ማድረግ እንዳለቀቁብን ሲለቁብን እንግዲህ ከዛ በኋላ የተፈጠረው ነገር ምንድነው ያ ህዝብ ሙሉ መውደቅ ብቻ ሌላ ነገር የለም መተንፈስ አልቻለም ጢሱ በጣም ያቃጥላል ፊታችን ተለበለበ ጢሱ መጥቶ አፈነን አንዱ ባንዱ ላይ ዝም ብሎ ተረበረበ የሚያሳዝነው ግን መውደቁ ማለቱ ሳይሆን የወደቀበት ላይ የሚያርፈውዱላ ነበር የሚያርፈውዱላ በትር በጣም ያሳዝናል ጎማ ነው በጣም ከባድ ነው በዛ ዱላ የወደቀው ሰው ሙሉ ይደበደባል እኔ ላይ ራሱ ከአስር ሰው ላይ ወድቆብኛል እንደምንም ብዬ ተንገዳግጄ ተነስቼ ወደ አካባቢ ወደኩ አልቻልኩም መንቀሳቀስ ጫማ ምናምን ሁሉ አወላልቀን ወደ ዳር ላይ ወደቅን ከኋላ ያለው የተደበደበ እስከሚጣ ድረስ ትንሽ አየር ማግኘት እድላጋ አጋጠመ አየር ማግኘት አልቻሉ በጣም ብዙ ሰዎች ፌንት ወደቁ ትልቅ ገደል አለ ከሱ አለፍ ብለ በዛ በግድል እየተሽከረከረ እየዘለለ የማይገባ ህዝብ የለም ሴቶች ልጆች ጩኸታቸው በጣም ይሰማል እንደጉድ ይደበደባሉ ወንዶች እንደጉድ በቃ ሪሚል ህዝብ አለ የሚሮጥ ህዝብ አለ በጣም በሚያሳዝን ሁኔታ በዛ በጨለማ የመሰረው ማአት በጣም ይጮሃል ጢስ ቦምቦች እንደጉድ ይለቀቃሉ አሁንም ምንም ማያባራ በዚህ ሁኔታ ላይ ተሰነ ደቂቃዎች አከል እኔ ራሴ እስከ መሳደረጀ ደርሽ ነበር ብቻሻ ላይ ሊስነቃ ከኋላ ማንም ሰው የለም ብቻ ፌደራል ጭምብሬ ለበሱት እየደረሱብኝ እንደሆነ ሳይ እንደምን ብዬ ተነስቼ ወደ አንድ ቤት እየሮጥን ግቢ ስንገባ አንድ ክርስቲያኖች ናቸው አስገብተው ቶሎ ውሃ ሰጡ ውሃ ጠጡን ብዙ ሰዎች ነን ይገባሉ ሲውሃ ጠጡ አሉ በሩ ዘጉት ይወጡን ባል ፌደራል ፖሊሶች ወደዛ ወደኛ ጋር እንዳይገቡ ያን ካጠጡንና ራሴን ማረጋጋት ከቻልኩ በኋላ በሩን ከፍቼ ነበር የወጣሁት ሶጣ ጭምብሬ ለብሰው ታልፈው እኔ ከኋላ ነው ያለሁት እና አንድ ሴት በጣም ሪያሊ በጣም ትጮሃለች አንድ ፌደራል ፖሊስ ባጠገባለ ያለች ቻንስ ባጠገባ መሄርና መጠየቅ ስለነበረ መሆነሽ ነው አልኳት እናቴ ሞተች እናቴን ገደሏት ያለኝ ነው ብታረክሰው ተረጋጊ በማለት እሷን ወደ አንድ ቦታ ወሰር ወዳውኑ ከየት መጡ ሳይባል ደግሞ ሌሎች የጨዱን ለያዙ ቀጥታ መጡ እየተበደቡ ሩጫ ጀመር ወደ አንድ ቦታ ገባን በዛ ደግሞ ስንሄድ መንገዱን ስለማናቀው ከፊት ለፊት ፖሊስ ጣቢያ ነው ያለው ወደ ፖሊስ ጣቢያው እየሮጥን መሄድ ጀመር አሁን ደግሞ ተመልሰው ወደ ስንመጣ መሃል ላይ ቆመ አንድ በር አገኘን በዛ በር ከፍተን የሆነ ግቢ ውስጥ ገብተን እስከ 9 ሰዓት ድረስ እዛው ግቢ ውስጥ ሰዎችም ሳይሰሙ ቁጭ እንዳል 9 ሰዓት አካባቢ ደረሰ 9 ሰዓት በኋላ ወተን አሁን መንገዱን ተመለከተና ሰላም ሆነ ስንመለከት ስንወጣ በጣም ብዙ ይደቁ የተደበደቡ ሰዎችን አገኘን እነዛን ተሽክመን ወደ ጳውሎስ ሆስፒታል ስንገባ ጳውሎስ ሆስፒታል በሙሉ በተደበደበ ህዝብና ፌንት በወደቀ ህዝብ ተጠለቅልቋል እያንዳንዱ ሰው ፍራንክ ያላዘማለ ካርድ በማውጣት እነዛ ሰዎች ማሳከም ስራ መስራት ጀመር አንደኛው ጭራሽ እግሩ እንዳለ ተሰባብሯል ደም እንደ ጉር ሲፈስ ተመለከታለ በጢስ ታፍኖ ብቻ አሁንም መተንፈስ ያቃታቸው የመጡ እህቶች አሉ እነዛ ሁሉ እያንዳንዱን እዛ ጳውሎስ ሆስፒታል ያሉ የህክምና እርዳታ ሰጪ ክፍሎች ጋር በመሆን እየተሯሯጥን እየሰራን ፌደራል ፖሊሶች ይመጣሉ እንዲህ በጣም ደክሟል የተባለ ሰው ካለ ብድግ አድርገው በመኪና ጭነው ይሄዳሉ እኛ እንደበቃለን በየአልጋስሩ እንደበቃለን ሲመጡብን የደከመ ሰው ብድግ አድርገው በመኪና ጭነው ይወስዳሉ ሐኪሞች ለምን ተወስዳላችሁ እንከመው ይላሉ አይቻለም ብለው ወዴት ይወስዳል እንግዲህ የት እንደሚወስዷቸው አናውቅም ጭነዋቸው ይሄዳሉ በዚህ ሁኔታ ቢያንስ ከ10 እና ከ15 ሰዎች በላይ ይዛው እኛ በማሳከም
سبيحي أزانا درجة سبيحي أزان كادر جبالة ودان دمسكيدن وصلاة يسجرنا لك يك أماك أنو يستوس أروح جاوي زبو دنيكاتي يتربنا البلو على السبب تيسوني تلو تعلم الجمة على بروم عارف زجاج جم يهزو نجار يلم من نجار ليادر قال متام يمتاو النزالو دمو شايتو النزالو تو شايتو بسلام ونا تشول عرقان تو لمرسي متاهزبنو عندوا زوست يوتشان نزال بروم كنا يمتاشو النايتو بقول سالك سالش يقولوا تيوتش بتلا يرتا تشهرو سالك سوت مرك تالا ግማሹ እኛ እንደዚህ ያደረጉን እውስት ያሉትን ማምን ሊያደርጓቸው ነው ሳይገሏቸው አይቀርም ያለ እሚያለክስ ህዝብ የለም በሙሉ ያን ህዝብ ግን በተለያየ ዱላና በተለያየ መሳሪያ እየደበደቡ ነበር ከዛ ወታ ያረኩት ፊናንስ ላይ ያደረጉት ተግባር በጣም የሚያሳዝን ነው ጧት ላይ ተነስተን ስንሄድ ጫማ እናገኛለን ብለን በሙሉ የነበረውን በብዙ ሺህ የሚቆጠር ጫማ ባህር ውስጥ ያስገቡት እንዳለ ሞባይሉን ያልጣለ ህዝብ የለም በሙሉ አንድ ሞባይል ምገራ ሊታገኘው ነገር የለም በሙሉ ተወስዷል ሜኳ ጳውሎስ ያገኘውት እግሩ የተቆረጠ ጭንቅላቱ ፈንድቶ ጭንቅላቱ ደሙ ይፈስ ያሳከመው ልጅ አለ ይተርፍ ያትረፍ ምንም ምናቀው ነገር የለንም ከቦሌ መጣው ያደ አንድ ወጣት ልጅ እግሩ ጭራሽ እንዴት አድርጎ እንደመጡት ፈንድቶ አካባቢ ላይ በጣም የደበደቡት እሱ ጭራሽ አይችልም ነበር ተሸክመው ነበር የገባነው ከእንደገና መኪና ኮንትራክት ይዘን ነው የላክነው ወደ ቤቱ እንደዚህ አይነት ተግባር ነበር ፊናንስ ላይ የተገበሩት ህዝባቸው አይመስላቸው ነበር ወገናቸው አይመስላቸው ነበር ልክ የሌላ ዘር ከሌላ ሀገር የመጣ ልክ ንሽፍታ አድርገው ነበር ሙስሊም ማህበረሰብ ያሉት ሲደብድቡት ሲመቱት የነበረው የራሳቸው ወገን የራሳቸው ወንድም ነገ ሀገር ብትጠቃ ይሄንን ህዝብ ጠርተውት እንደነሱ ታጥቆ ለሀገር የሚቆም ህዝብ አልመሰላቸው በጣም ነው የተጎዳው ብዙ ሰው ወድቋል ብዙ ተመቷል እንዲም ሆኖ ግን ህዝቡ ተቃውሞን ቀዳሚና ሁድ የገለጸው በአንድ ግቢ ውስጥ በመወሰን የማንንም መብት ሳይነካና بهذا النبلق سوى بيتشان البر أولي أجل وسط أولي أجل وسط أجل وسط كتان فلات إياكي بسلام وي منقل عندي تدر سب عشيس عنن تناقر بين البر سلام عن سواج ألا ما تغن بمدرك إني عمكو عن ثلاثة تاتن داس تقرون ألا ما تغن عدرقن عنا رقو إني عم مسلمو جبان عدبا نقرقن نقرقن سلام عن سو يوانو سواج مسكين لمبلغ ከታጥቃ ከቢሮዳ ተጠገመ ለፈሩት ነው እቶታችን እንዲሁ ሙስሊሙ ነው ገነታችን ውሻ በመልቀቅ አፍለቀስ ይዞች ሌላም ሌላም ነገር በማድረግ ወላሂ ከተቀበጭ ሆኖ እንደሞታችን እቶታችን አሉ አላህ እነ ስራቱን ይቀበላቸው አሜን አላህ ይቀበላቸው አሜን በዚሁ ቀምሽት ያወሊያ መስጂድ በፖሊሶች መደፈርና ከመእመናን ድብደባ በተጨማሪ የቂራ መስጂድና የፈረንሳይ መስጂድ በፖሊሶች ከመደፈር አላመለጡም። በዚህ ቀምሽት እነዚህ መእመናን የፈጣሪያቸውን ምህረትና ዝነት አገር ሰላም ብለው በየመስጂዳቸው ውስጥ ሲማጸኑ ያልጠበቁት መጠን ያለው የፖሊስ ሰራዊት ከነጫማቸው መሳሪያቸውን እንደታጠቁ በመግባት በድብደባ አሰቃይቷቸዋል። መስጂዶች ተደፍሯል። መእመናን ተንገላቷል። ኢትዮጵያ ውስጥ በሰላም ለብዙ ሺህ ዘመናት የቆዩት ኢትዮጵያውያን ሙስሊሞች ለምን ይሆን እንዲህ እንዲንገላቱና እንዲሰቃዩ የተወሰነው? ሙስሊሙ ማህበረሰብ ያቀረባቸውን ጥያቄዎች መልስ መስጠት ከምንም በላይ ቀላልና የሰላም አስተና ሆኖ ሳለ ለምን ይሆን የሃይማኖት ጫናና ኃይል ተመረጠላቸው? ለምን ሲሆን እነዚህ የሰላም ተምሳሌቶች በጥቂቶች አክራሪና አሸባሪ እየተባሉ እየተኮነኑ በአንጻሩ የብዙሃኑ ሙስሊም ድምጽ እንዳይሰማ ማፈኑ ሲያስፈልገው